ሰላም እንዴት ናችሁ? ውድ ቻናላችን ቤተሰቦች እንዴት ቆያችሁ? ዛሬ በዚህ ቪዲዮ አንድ አዲስ ነገር ይዤላችሁ መጥቻለሁ። ቪዲዮ እንደምትወዱት እርግጠኛ ነኝ። እስከ መጨረሻው ተከታተሉ። እንግዲህ በፊት ቮካቡላሪ ብቻ እናይ ነበር። አሁን ደግሞ ግራመርም ጀምረናል። ሞዳል ኦግዚለሪስ ካንን አሁን ችሎታን ለመግለጽ ደግሞ ጥያቄ ለመጠየቅ ፎር ሪኩዌስት እንጠቀማለን። ሜይትን ለፖሲቢሊቲ የመሆንን ወይም የመከሰትን እድል ለመግለጽ፣ ዊልን ደግሞ ለፊቸር ቴንስ የወደፊት ጊዜ ለማመልከት፣ ፕሪዲክሽን ለሰርቴኒቲ እንጠቀማለን። አውትቱን ደግሞ ለኦብሊጌሽን ለሩል ደግሞ እንጠቀማለን። ለማስታወቅ ያህል ነው እዚህ ፔጅ ላይ ያስቀመጥኳቸው ዲቴል ነገር ከነ ኤግዛምፕላቸው ከነ ምሳሌያቸውና ከነ ጥቅማቸው እያየን እንሄዳለን ማለት ነው። ቀጣይ ፔጅ ላይ ደግሞ ውድ አለ፣ ሜይ አለ፣ ሻል፣ ሹድ፣ ማስትና ኩድ አሉ። ውድን ስናይ ለፖሊት ሪኩዌስት ወይም ኮንዲሽናል ቴንስ እንጠቀማለን በቲትና አንድ ነገር ለመጠየቅ። ሜይን ደግሞ አሁንም ለፖሊት ሪኩዌስት በቲትና አንድ ነገር ለመጠየቅ፣ ቻንስ ደግሞ እድል ለማሳየት እንጠቀማለን። ሻልን ደግሞ የወደፊት ጊዜን ለማመልከት ፎር ፊቸር፣ እንዲሁም ደግሞ ፎር ማንዳቶሪ አድቫይስ የግድ መሆን ያለበትን ነገር ለመምከር። ሹድን ደግሞ ፎር ኦፕሽናል አድቫይስ ሊሆንም ላይሆንም ስለሚችለው ነገር ለመምከር። ማስት ደግሞ ለቮለንተሪ ለኦብሊጌሽን በጣም አስፈላጊ ግዴታ የሆነ ነገር ለማመልከት። ኩድን ደግሞ አሁንም ለፖሊት ሪኩዌስት እንጠቀማለን በቲትና አንድን ነገር ለመጠየቅ፣ እንዲሁም ደግሞ በኮንዲሽናል ቴንስ እንጠቀማለን። አሁን ያየናቸውን ሁሉንም ዲቴል ከነምሳሌያቸው እያየን እንሄዳለን። በዚህ ቪዲዮ እስከ መጨረሻው ተከታተሉኝ። ቪዲዮንም ከወደዳችሁት ላይክ ያድርጉ። ለዚህ ቻናል አዲስ ከሆናችሁም ሳብስክራይብ በማድረግ ተቀላቀሉን። ቀጥታ ወደ ዋና ሐሳባችን እንገባለን። በካን እንጀምር። ካንን ስናይ ጥቅሙ ለኤቢሊቲ እና ለሪኩዌስት እንጠቀማለን። ችሎታን ለማሳየትና ለጥያቄ እንጠቀማለን። ለምሳሌ ጁሊ ካን ስዊም ካልኩት ጁሊ መዋኘት ትችላለች፣ ችሎታን እያሳየው ነኝ። ሁለተኛው ምሳሌ ደግሞ ካን አይ ካም ዩ ካንተ ጋር መምጣት እችላለሁ፣ ለሪኩዌስት እየተጠቀምኩ ነው። ሁለተኛው ሜይ ለፐርሚሽን ወይም ለፊቸር ፖሲቢሊቲ እንጠቀማለን፣ ፈቃድ ለመጠየቅ ወይም የወደፊት የመሆንን እድል ለማሳየት። ለምሳሌ ሜይ አይ ቦሮ ዩር ፔን ፈቃድ እየጠየቅኩ ነው፣ እስክሪብቶን ልዋስ እችላለሁ። ሁለተኛው ደግሞ ሂ ሜይ ካም ቱ አወር ፕሌስ ወደ ቦታችን ሊመጣ ይችላል እያልኩ ነው፣ እሱ ደግሞ ወደፊት ሊሆን ያለ ሊከሰት ያለ እድል እየነገርኩ ነው። ሶስተኛው ኩድ ነው። ኩድን ለፓስት ኤቢሊቲ ለሳጀስሽን እና ለፊቸር ፖሲቢሊቲ እንጠቀማለን። ያለፈን ጊዜ ችሎታ ለማሳየት፣ ሀሳብ ለመስጠትና ወደፊት ሊከሰት ያለን ነገር ለማመልከት። ለምሳሌ ካን አይ ዩዝ ዩር ፎን ፕሊስ ማለት እችላለሁ ኩድን በመጠቀም። ሁለተኛው ምሳሌ ደግሞ ጁሊ ካን ስዊም ዌን ሺ ዋስ ያንግ ካልኩት ፓስት ኤቢሊቲን ያሳያል። ጁሊ ህፃን እያለች መዋኘት ትችል ነበረ ለማለት ነው። አራተኛው ደግሞ ሜት ነው። ፕሬዘንት ኦር ፊቸር ፖሲቢሊቲን ያሳያል። የአሁኑን ወይም ወደፊት ሊሆን ያለውን እድል ያሳያል። ምሳሌ ዊ ሜት ዊን ዘ ትሮፊ በት አይ ዳውት ዋንጫውን ልናሸንፍ እንችላለን ግን ግራ ተጋባው ለማለት ነው። እዚህ ጋር ስናይ የአሁኑን ወይም የወደፊት ጊዜ የመሆንን እድል ያሳያል ማለት ነው። የሜትን ጥቅም ስናይ አምስተኛው ደግሞ ማስት ነው። ለኔሴሲቲ ኦር ለኦብሊጌሽን እንጠቀማለን የግድ መሆን ያለበትን ነገር ለማመልከት። ኤግዛምፕል ዩ ማስት ሃቭ ኦን አይደንቲቲ ፕሩፍ ቱ ኢንተር ኢን ዘ ሩም ክላስ ለመግባት የግድ መታወቂያ መኖር አለብህ ይላል። እሱ ግዴታን ወይም የግድ መሆን ያለበት ነገር ያመለክታል። ሻል ኦፈር ኦር ሳጀስሽን ፈቃደኝነትን ወይም ሐሳብን ለመጠየቅ እንጠቀማለን። አንደኛው ኤግዛምፕል ሻይ አይ ሄልፕ ዩ ልረዳይ እችላለሁ።
ሁለተኛው ምሳሌ ደግሞ shall I call her እሷ ጋር መደወል እችላለሁ። እዚህ ላይ ፈቃድ እየጠየቅን ነው asking for offer ፈቃድ እየጠየቅን ነው shallን በመጠቀም ማለት ነው። shouldን ስናይ advice or uncertain prediction ምክር ለመስጠት ወይም እርግጠኛ ያልሆነውን ወደፊት ሊሆን ያለውን ስንገምት እንጠቀማለን። ለምሳሌ you should check it again እንደገና ቼክ ማድረግ አለብኝ እዚህ ጋር ለምክር ተጠቅመናል። ሁለተኛው ደግሞ he should give her a call እሷ ጋር መደወል አለበት እዚህ ጋርም ለምክር ተጠቅመናል። wouldን ስናይ ለሪኩዌስት ለኢንቪቴሽን እና for making arrangement እንጠቀማለን ጥያቄ ለመጠየቅ ለመጋበዝና አሬንጅመንት ለማድረግ እንጠቀማለን። ለምሳሌ would you pass the pizza ሁለተኛው ኤግዛምፕል ደግሞ would you prefer tea or coffee ቡና ነው ወይስ ሻይ ነው የምትፈልገው ለማለት እዚህ ጋር ለሪኩዌስት እየተጠቀምን ነው ማለት ነው። would you prefer tea or coffee በሚለው ኤግዛምፕል። ሌላው ደግሞ shall ነው ለኦፈር ኦር ለሰጀሽን እንጠቀማለን ቅድም ካየነው ጋር ተመሳሳይ ነው። ሌላው will ነው ለዊሊንግነስ ለሰርቴን እና ለፕሬዲክሽን ወይም ለፕሮሚስ እንጠቀማለን willን። ኤግዛምፕል I will go to New York ካልኩት ኒውዮርክ እሄዳለሁ እያልኩ ነው። ደግሞም it will rain today ካልኩት ለፕሬዲክሽን እየተጠቀምኩ ነው ዛሬ ይዘንባል እያልኩ ነው። ስለዚህ እነዚህን በመጠቀም የፈለግነውን ጥያቄ መጠየቅ እንችላለን ሞዳል ኦግዚለሪዎችን በመጠቀም ማለት ነው። እንግዲህ ይህ እንግሊዘኛ ለጀማሪዎች የተሰኘ የዩቲዩብ ቻናላችን ነው። አዲስ ከሆናችሁ ሳብስክራይብ በማድረግ ተቀላቀሉን። ቪዲዮውን ከወደዳችሁት ላይክ ያድርጉ። በሌላ ቪዲዮ እስክንገናኝ ድረስ መልካም ጊዜ